نجستا ساوانا يتبيبو سلمون جنونت نجستا ساوانا نجستو بأكسو ماكرابيا بتنتو أترار سابا بمتبالو كتامانو نجستا ساوا باباتوا باغاووس ويم تواسيا اگر تتكتا إتوبيا مغزاتنا ماسترا داري جمرتو ككرستوس لدت بفيت كاندشي أسراسوس جمرونو نجستا ساوا يميلو يمت أرياسموا آيدلم نجستا ساوا يميلو سم ترقوامي يساوا ويان نجستا مالسن ينجستا ساوا مت أرياسموا بكبر نجست ماكدا بمصحف نجست قداماوينا كالي بزينا موال نجستا ساوا بوانجيل نجستا عزيب تبالالج بزيا زمن يتوبيا وسن ويم ينجستا ساوا غزات صفاتو بمصراك اسكا ماداغاسكار اسكا فارسبار بمراب اسكا نوبيا اسكا مصر ويم يا اونوا غبس طرف بدو اسكا نيانزا ويم يا فيكتوريا بار درسنو بسوا زمن بيتوبيا وست يا عرب يا غبس يا هند يا يروساليم ساووت يا زمنو شكتا شكت لبس شتو اتان وركنا ليلو تشاسفلاغي شكتوچن ينغدو نبر نجستا ساوا بنغسچبت زمن بيروساليم ينغسو يا داويت لج طبيبو سليمون نو بزيام زمن تامرين يتبال نغادي كايتوبيا ودا يروساليم يتملالسه ينغد نبر تامرين لنغو سليمون يميهونو طرو طرو قاوچن كايتوبيا بمغزات وسدو لسليمون كاسركبه بوالا سيملس يسليمونن يبيت منغست سنسراتنا طببونم كبرونم هولو لنغست ساوا يتركلاس نبر بتامرين اماكاينت يتجمروم غنغنت يقتله هيده بولتوم نغستاتوچ هاجر يمايگنيو قاوچ بسطوتا ملك يلالاكم جمر يي عند تاريخنو سلام يا عند تاريخ بيتسبوج زاري سلا تالاقو ايتيوبياوي نغست نغستا ساوا اچر عند تاريخ اسناستنلاچو تگيندلا عند تاريخ يوتيوب چانالن لايك شير نا سبسكرايب بمادرگ በየጊዜው የምናቀርባቸውን መሰናዶች እንድትከታተሉ እንጋብዛለን። ይህን መሰናዶ አዘጋጅቼ ማቀርብላችሁ እኔ ተመስገን ታደለ ነኝ። አብራችሁኝ ቆዩ። ንግስተ ሳባ የንጉስ ሰለሞን ጥበብ የቤተ መንግስቱንና የሥርዓቱን ህግና አደረጃጀት በደንብ ከመያውቀው ከታምሪን አንደበት ብዙ ጊዜ እየጠየቀች ከሰማች በኋላ በመጨረሻ በጆሮዋ የሰማችሁን ባይኗ ለማረጋገጥ በብዙ ወታደሮቿና ደንገጥሮቿ ታጅባ ለሰለሞን የምታበረክተውን ልዩ ልዩ ስጦታ አስጭና በነጋዴው ታምሪን መሪነት ወደ ኢየሩሳሌም ተጓዘች። ከዚህ ጋር ተያይዞ በአገራችን በስፋት እንዳፈታሪክ የሚነገር አንድ ታሪክ አለ። እሱም ንግስተ ሳባ ያውሬ ኮቴ ወይም እግር እንደነበራትና ንጉሱ ሰለሞን ቤተ መንግስት በር ጋር ስትደርስ እግሯ ከአውሬ ኮቴነት ወደ ሰው ግርነት እንደተቀየረ የሚነገር ቢሆንም ካፈ ታሪክነት የዘለለ ይሄ ነው የሚባል ተጨባጭ ማስረጃ ያልተገኘለት ጉዳይ ነው። ንግስተ ሳባ ኢየሩሳሌም በደረሰች ጊዜ ንጉስ ሰለሞን በታላቅ ክብርና ደስታ ተቀበላት። እሷም ከኢትዮጵያ ይዛለት ሄደችውን የከበረ እንቁና ወርቅ ሽቶና ሌሎች ስጦታዎችን አበረከተችለት። ንጉስ ሰለሞንም ስጦታውን በክብር ተቀብሎ ልዩ ማረፊያ ቦታ መርጦ ለሷና ለአጃቢዎቿ አዘጋጀላቸው። በየቀኑም በርሱ ትዛዝ በሬ፣ በግና ፍየል እንዲሁም መጠጥ ለአጃቢዎቿ ለርሷም እንደ ደንቡ ሲቀርብላቸው ቆይቶ አንድ ቀን ንጉስ ሰለሞን ለንግስተ ሳባ ክብር ትልቅ ግብር ወይም ግብዣ በቤተ መንግስቱ አዘጋጅቶ ጠራት። ከዚህ ግብዣ ቀደም ብሎም ቤተ መንግስቱንና ቤተ መቅደሱን ሲያስጎበኛት ነበር። በዚህ ለደግሞ ስለርሷ ክብር በተዘጋጀው ግብዣ ያሰራሩን አይነት የመሳፍንቱንና የመኳንንቱን አገባብና አቀማመጥ ለማሳየት በራሱ ዙፋን አቅራቢያ ለንግስቲቷ ልዩ የሆነ እሷ ከውስጥና ማንኛውም ነገር ለማየት እንድትችል ከውጭ በኩል ግን እሷን ማንንም እንዳያት ተደርጎ በተሰራ መስታወት መሰል ነገር አስጋርዶ አስቀመጣት።
በዚህ ባማረ ዙፋን ተቀምጣ የመሳፍንቱን የመኳንንቱን የወታደሩን አገባብና አቀማመጥ በየክፍሉ የሚያገለግሉትን የወይን ጠጅ አሳላፊዎችን የሥራቸውን ቅልጥፍና እየተመለከተች ተደነቀች። ግብዣው ሲጠናቀቅም ንጉሥ ሰለሞን ንግሥተ ሳባን ሊያናግራት እርሷ ወዳለችበት ዙፋን አመራ። እርሷም የጥበብህንና የሥራን ነገር እዚህ ሆኜ ባይኔ ተመለከቱ፣ በሀገሬ ሳለው ከሰማሁት እጅግ ይበልጣል በማለት አድናቆቷን ገለጸችለት። ከዚያም ወደ ተዘጋጀላት ቦታ ለመሄድ ስትጠይቀው መሽቷልና እዚህ ደሪ አላት። ንግሥቷም እሺ፣ ግን በጉልበት እንደማስነካኝ በአምላክ ስም ቃል ግባልኝ አለችው። ንጉሡም እንዲህ ሲል መለሰላት፣ በጉልበት እንደማልነካሽ በስምሽ እምላለሁ፣ ነገር ግን አንቺም በቤቴ ካለው ነገር አንዳችም ነገር በጉልበት ካለ ፍቃዴ እንደማትወስጂ መሐላ ግቢልኝ አላት። ንግሥቷም እየሳቀች እንዲህ ስትል መለሰችለት፣ ብልህ ሰው ስትሆን ለምን እንደ ሞኝ ትናገራለህ? ብልጽግና አምሮኝ እንዳልመጣው መገመት አለብህ። ከሁሉ በላይ የእኔ ግዛት ከአንተ ግዛት በሀብት የበለጠ ነው። ወደዚህ የመጣሁት የአንተን ጥበብ ፍለጋ ብቻ ነው አለችው። ንጉሡም አልጋው ላይ ወጥቶ በአንድ ጎን ተኛ። ለእሷም አገልጋዮቹ በሌላ ጎን አልጋ አዘጋጁላት። ሰለሞንም ለአንድ ወጣት ወንድ አገልጋዩ እሷ በማይገባት ቋንቋ ንግሥቷ ውሃ ትፈልጋለችና ማሰሮውን ባዶ አድርገው በሩን ዘግተው ወጣ አለው። ከዛም ንጉሡ አልጋው ላይ ወጥቶ ተኛ። ንግሥቲቷንም የተኛ በመምሰል በንቃት ይከታተላት ነበር። ንግሥቲቱን ጥቂት አሸልባ ስትነቃ ንጉሡ ሰለሞን ጨው የበዛበት ምግብ ሲያቀርብላት ነበርና ጉሮሯና ከንፈሯ በውሃ ጥም ደረቀባት። በጣም በመጠማቷ የተነሳ ከንፈሯን በምላሷ ለማርጠም ሞከረች፣ ግን አልቻለችም። እናም ውሃ ወደሚቀመጥበት ማሰሮ ሰለሞንን በጥንቃቄ እየተመለከተች ሂዳ ውሃውን ከማሰሩ በቀስታ ልትቀዳ ስትከፍት ሰለሞን የተኛ መስሎ እየጠበቃስ ነበርና እጇን በመያዝ ለምን ቃልሽን አፈረሽ? በእኔ ቤት ካለው ዕቃ አንዱንም ካለ ፍቃዴ በኃይል እንደማስነኪና እንደማትወስጂ መሐላ ገብተሽልኝ ነበር አላት። እሷም በፍርሃት ውሃ ለመጠጣት መሞከሪ ቃል ማፍረስ ነውን? ስትል ጠየቀችው። ንጉሥ ሰለሞንም በገነት በታች ከውሃ የበለጠ ነገር አይተሽ ታውቂያለሽን? ሲል ጠየቃት። ንግሥቲቱም በራሴ ላይ ኃጢአት ሰርቻለሁ፣ አንተ ከመሐላ ነፃ ነህ፣ ግን አሁን ጥሜን እንዳረካ ፍቀድልኝ አለችው። ሰለሞንም ውሃ ቀድሶ ከሰጣት በኋላ ፍላጎቷን ፈጸመና አብረው ተኙ። ከዚህም በኋላ ንግሥት ሳባ ጸነሰች። ከጊዜም በኋላ ንግሥት ሳባ ልጅ መሆኑን የምረዳበት ምልክት ስጠኝ በማለት ከሰለሞን የጣቱን ቀለበት ተቀብላ በቶሎ ወደ ሀገሯ ተመለሰች። ንግሥት ሳባ ከነ አጃቢዎቿ ወደ ሀገሯ ስትመለስ የኤርትራን ባህር ተሻግራ በሐማሴን አውራጃ ማይበላ ከተባለው ቦታ ወይም ሀገር ስትደርስ ወንድ ልጅ ወለደች። ንግሥተ ሳባ የወለደችውንም ልጅ እብነ መለክ የሚል ስም አወጣችለት። ትርጉሙም የንጉሥ ወይም የገዢ ልጅ ማለት ነው። በጊዜው እብነ ሐኪምም የሚባል ነበር። ይህም የብልህ ልጅ ማለት ነው። አንደኛውም ሁለተኛውም የስም ስያሜ የጥንቱ የሳባውያን አነጋገር ሲሆን ታሪኩ የሰፈረበት ክብረ ነገሥት በሳባውያን ቋንቋ ተጽፎ ስለነበረ በኋላ ላይ እነ ንቡረ እድ ወደ ግዕዝ ሲተረጉሙት የአረብኛውን ስም እንዳለ ወስዶት እንደተረጎሙት ይነገራል። ሚኒሊክም አድጎ 20 ዓመት እንደሞላው አባቴ ማን ነው ንገሪኝ ብሎ እናቱን ሲጠይቅ እርሷም የኢየሩሳሌሙ ንጉሥ ሰለሞን ነው ብላ ነገረችው። አባቱን ሰለሞንን ለመጎብኘት የእናቱን ፍቃድ ጠይቆ ወደ ኢየሩሳሌም ሄደ። አባቱ ንጉሥ ሰለሞን ልጁን ባየው ጊዜ ስሙ ባረከው። ሚኒሊክ ለሶስት ዓመታት ያክል የኦሪት ሕግ፣ የመንግሥት አስተዳደር በዕብራይስጥ ቋንቋ ተምሮ ሲጨርስ ወደ እናቱ ወደ ንግሥተ ሳባ ተመለሰ። ሲመለሱም ንጉሥ ሰለሞን ልብሰ መንግሥት አልብሶ ከ12ቱ ነገደ እስራኤል 12,000 ከእያንዳንዱ ነገድ 11,000 ማለት ነው የዳዊትን ልጅ ወንድሙን ጨምሮ ብልህዎችንና አዋቂዎችን መርጦ ከተማሩትም ካህናት እንዲሁም ከመሳፍንቱ ልጆች ከ22 ታላላቅ ሹማምንት ጋር የኢትዮጵያ ንጉሠ ነገሥት ይሆን ዘንድ ልብሰ መንግሥቱን አሰፍቶ ቅባሜሮን በሊቀ ካህናቱ በሳዶቅ አስቀብቶ ከክርስቶስ ልደት በፊት በ982 ወደ ኢትዮጵያ ሸኘው። ንግሥተ ሳባ ልጇ ሚኒሊክ ከኢየሩሳሌም ሲመለስ በታላቅ ክብር ሰልፍ አድርጋ ተቀበለችው። ሚኒሊክና ሰዎቹ ወደ ኢትዮጵያ ሲመጡ አዛርያስ በሚባለው ሊቀ ካህን አማካይነት በልዑል እግዚአብሔር ጣቶች ተቀርጾ ለሙሴ የተሰጠው እውነተኛ ጽላት ወደ ኢትዮጵያ አብሮ መጣ።
ጸላቱ ባውን ሰዓት ባክሱም ሲዮም በአምላክ በተመረጡ አባቶች የተጠበቀ እንደሚገኝ ይታወቃል። ከዚያም ንግስተ ሳባ ሚኒሊክን ተቀብላ በዮት ያለች በኢትዮጵያ ነገሰቹ። ንግስተ ሳባ በኢትዮጵያ ለመንገሷ ከታላቁ መጽሐፍ ቅዱስ ጀምሮ በሁሉም ታሪካዊ መጽሐፎች ውስጥ የተረጋገጠ መሆኑን እንዳለ ሆኖ ገናና ንግስትና በጥበብ የተሞላች እንደነበረም ይታወቃል። በታላቁ መጽሐፍ ወይም በመጽሐፍ ቅዱስ ላይ በመጽሐፈ ነገስት ቀዳማዊ ላይ ንግስተ ሳባ ጠቢቡ ሰለሞንን ጎብኝታ ወደ ሀገሯ እንደተመለሰች ይናገራል። አረቦች ይህንን ታሪክ የግላቸው ለማድረግ መጠነ ሰፊ ጥረት አድርጓል። ንግስተ ሳባ የኛ የሀገራችን ንግስት ሆና ጠቢቡ ሰለሞንን ለማየት ወደ ኢየሩሳሌም ከኢትዮጵያ ሳይሆን ከሀገራችን ተነስተ ሄደች በሚልም በቁርአን ሲራ 27 ላይ ሰፍሯል። ሆኖም ግን ከቀደምት አባቶቻችን ኮረስናቸው የታሪክ መጻፍት እንደምንረዳው ንግስተ ሳባ ኢትዮጵያዊት ንግስት ብሎም የቀዳማዊ ሚኒሊክ እናት መሆኗን አረጋግጠናል። በዘመኗ ከመንግስቷ ኃያልነት የተነሳ የአረብ ሀገራትን ያካትትም ነበር። በኢትዮጵያ ከሚገኙ ታላላቅ መጻፍት መካከል አንዱ ክብረ ነገስት ነው። በዚህ መጻፍ ላይ የኢትዮጵያ ንግስና በቀጥታ ከንጉስ ሰለሞን ከንግስት ሳባ ልጅ በሆነው በቀዳማዊ ሚኒሊክ እንደወረደ ይተርካል። በክብረ ነገስት ላይ እንደሚገኘው ታሪክ ንጉስ ሰለሞን ከጌታችን ከኢየሱስ ክርስቶስ ልደት በፊት ለ40 አመታት መንገሱን ይነግረናል። በአንጻሩ ደግሞ ንግስተ ሳባ በኢትዮጵያ ታሪክ ላይ የነገስታት ተርታንና ትውልድን ያየን እንደሆነ ሳባ ከጌታችን ከኢየሱስ ክርስቶስ ልደት በፊት በኢትዮጵያ ላይ ለ25 አመታት እንደነገሰች የሚያመለክት የታሪክ ጽሑፍ እናገኛለን። በመሆኑም ጠቢቡ ንጉስ ሰለሞንና ኢትዮጵያዊቷ ንግስት ሳባ የነገሱባቸውን ዘመናት ያየን እንደሆነ ያለ ጥርጥር ይቺ ንግስት ኢትዮጵያዊ ነች ብሎ መናገር ይቻላል። በንግስተ ሳባ ዘመን ህገ ኦሪት እንደተጀመረ እንዲሁም ለመጀመሪያ ጊዜ ጤፍ ለምግብነት ያለው በዚህ ድንቅ ንግስት ዘመን ነበር። ንግስተ ሳባ ኢትዮጵያን ለ31 አመታት አስተዳድራ አልፋለች። ልጇ ቀዳማዊ ሚኒሊክ ከ982 እስከ 957 ኢትዮጵያን ለ25 አመታት አስተዳድሯል። ይህም ንጉስ ከአባቱ የተማረውን በዘመኑ ዘመናዊ የተባለውን የመንግስት ስርዓት በኢትዮጵያ ተግብሮታል። የዛሬውን አበቃ። ሰላም ለምድራችን ነው።